ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። የህዝብ ቁጥራችንን ጣራ ከማስነካት ውጪ ወሲብ ጥቅም ይኖረው ይሆን ብለው አስበው ያውቃሉ? በእርግጥም ሳይንስ እንደሚለን ከሆነ ወሲብ አዳዲስ ህይወቶችን ወደዚህ ቻለም ከማምጣት በዘለለ ቀድሞ የመጡትንም እድሜ የማራዘም አቅም አለው። በመሆኑም ዛሬ ይህንን የተፈጠረው ጸጋ የሚያዩበት መንገድ ሊያስቀይሩ የሚችሉ በሳይንስ የተደገፉ ሁኔታዎችን ይዘንላችሁ መጥተናል። ነገር ግን ወደ አልጋው ከመምራቱ በፊት ቢያንስ ቪዲዮውን አይተው እንደሚጨርሱ ተስፋ እናደርጋለን። የመጀመሪያው ጥቅም ውጥረትን መቀነስ የሚል ነው። የስኮትላንድ ተመራማሪዎች እንደሚሉት ከሆነ አንዱ ትልቅ የወሲብ ጥቅም ዝቅ ያለ የደም ግፊትና በአጠቃላይ የቀነሰ የውጥረት መጠን ነው። ጥናቱን የሰሩት የግብረ ስጋ ግንኙነቶቻቸውን በሚመዘግቡ 24 ሴቶችና 22 ወንዶች ላይ ነበር። እነዚህን ሰዎች ተመራማሪዎቹ ውጥረትን ከፍ በሚያደርጉ ለምሳሌ ህዝብ በተሰበሰበበት መናገርና በቃላቸው የሂሳብ ስሌቶችን መስራትን የመሳሰሉ ተግባራት ላይ እንዲሳተፉ ካደረጓቸው በኋላ የደም ግፊታቸው ለውጥረቱ የሚሰጠውን ምላሽ አስተውለዋል። ግንኙነት ፈጽመው የነበሩት ለውጥረቱ ከግንኙነት ታቅበው ከሰነበቱት የተሻለ ምላሽ ሰጥተው ተገኝተዋል። ሌላ ጥናት ላይ እንደታየው ከሆነ ደግሞ በተደጋጋሚ ግንኙነት መፈጸም ዲያስቶሊክ ብለድ ፕሬሸር ወይም የደም ግፊት ሲጻፍ ሁለተኛው ቁጥር ዝቅ እንዲል ያደርገዋል። ሁለተኛው የወሲብ ጥቅም ደግሞ በሽታን የመከላከል አቅምን መጨመር ነው። በሳምንት አንዴ ወይ ሁለት ጊዜ ወሲብ መፈጸም ኢሚኖግሎቢን ኤ ወይም IgA ከሚባለው አንቲቦዲ መጠን መጨመር ጋር ተያያዥነት አለው። ይህም ጉንፋንና ሌሎች ኢንፌክሽኖች እንዳይዙን የሚከላከል ነው። በዊልክስ ዩኒቨርሲቲ የሚገኙ ሳይንቲስቶች የሚፈጽሙትን ወሲብ ድግግሞሽ ካሳወቁ 112 የኮሌጅ ተማሪዎች ላይ የምራቅ ሳምፕል ወስደዋል። በሳምንት አንዴ ወይም ሁለቴ በሚፈጽሙት ወገን የተመደቡት ተማሪዎች ከሌሎቹ ማለትም ምንም ከማይፈጽሙት፣ በሳምንት ከአንዴ በታች ከሚፈጽሙት እንዲሁም በጣም ከሚያዘወትሩት ማለትም በሳምንት 3 እና ከዛ በላይ ጊዜ ከሚፈጽሙት የበለጠ የIgA መጠን እንዳላቸው ታይቷል። ሶስተኛው ካሎሪዎችን ለማቃጠል የሚል ነው። የ30 ደቂቃ ወሲብ 85 ወይም ከዛ በላይ ካሎሪዎች ያቃጥላል። ብዙ ላይ መስል ይችላል፣ ግን ቀስ በቀስ እየተደማመረ ይመጣል። ለምሳሌ 42 የግማሽ ሰዓት ጨዋታዎች 3570 ካሎሪ ማለት ናቸው። ይህ ደግሞ ከግማሽ ኪሎ የሚበልጥ ክብደት ማለት ነው። ወሲብ አንድ ትልቅ የስፖርት መስሪያ መንገድ ነው ትላለች ዶክተር ፓቲ ብሪተን የተባለችው የወሲብ ተመራማሪ። ምክንያቱም ትናናለች ወሲብ ለመፈጸም ትልቅ የስነ ልቦናና የአካል ጥረት ያስፈልጋል። አራተኛው የልብና መተንፈሻ አካላት ጤናን ያሻሽላል። አንዳንድ እድሜያቸው ገፋ ያሉ ሰዎች በግንኙነት ወቅት የሚደረግ ከፍተኛ እንቅስቃሴ ስትሮክ ሊያመጣ ይችላል ብለው የሚሰጉ ሲሆን፣ የእንግሊዝ ተመራማሪዎች ግን ይህ ትክክል አይደለም ይላሉ። በ914 ሰዎች ላይ ለ20 ዓመት ተከታትለው ባደረጉት ጥናት ግንኙነትን ማዘውተር ወይም አለማዘውተር ከስትሮክ ጋር ምንም ተያያዥነት እንደሌለው አሳይተዋል። ከዚህ በተጨማሪም ተመራማሪዎቹ እንዳገኙት ከሆነ በሳምንት 2 ጊዜ ወይም ከዛ በላይ ወሲብ መፈጸም ለወንዶች ገዳይ የልብ ድካም የመከሰትን ስጋት በወር ከአንዴ በታች ከሚፈጽሙት በግማሽ ይቀንሰዋል። አምስተኛው ደግሞ ለራሳችን የምንሰጠውን ግምት ይጨምራል ይለናል። የዩኒቨርሲቲ ኦፍ ቴክሳስ ተመራማሪዎች ባሳተሙት አንድ እትም ላይ ከተሰባሰቡት ሰዎች ወሲብን የሚፈጽሙባቸው 237 ምክንያቶች አንዱ ለራሳቸው ያላቸውን ግምት ለመጨመር ነው። ዶክተር ጂና ኦግደን የተባለች የወሲብ የትዳር እንዲሁም የቤተሰብ አማካሪ እንደምትለው ሰዎች ወሲብን ከሚፈጽሙባቸው ምክንያቶች አንዱ ስለ ራሳቸው ጥሩ ስሜት እንዲሰማቸው ለማድረግ ነው። ምርጥ ወሲብ ለራስ ከሚሰጥ ጥሩ ግምት ይጀምርና በመጨረሻ ደግሞ የበለጠ ከፍ ያደርገዋል። በስድስተኛ ላይ የምናገኘው ደግሞ የበለጠ ለመቆራኘት የሚል ነው። ወሲብና ወሲባዊ እርካታ ኦክሲቶሲን የተባለውን ሆርሞን መጠን ይጨምራሉ። በተለምዶ የፍቅር ሆርሞን ተብሎ የሚጠራው ይህ ሆርሞን በሁለቱ ሰዎች መካከል ቁርኝትና መተማመንን ይፈጥራል። በፒትስበርግና ዩኒቨርሲቲ ኦፍ ኖርዝ ካሮላይና ዩኒቨርሲቲዎች የሚገኙ ተመራማሪዎች 59 ከማረጥ እድሜ በፊት ያሉ ሴቶችን ከባሎቻቸውና ከአጋሮቻቸው ጋር በስሜት በጋለ ሁኔታ ከመነካካታቸው በፊትና በኋላ ምርመራ አድርገውላቸው ነበር። ያገኙት ውጤትም ንክኪው በጨመረ ቁጥር የኦክሲቶሲን መጠናቸውም እንደሚጨምር ነው። ኦክሲቶሲን ለመንከባከብና ለመቀራረብ የሚገፋፋ ስሜት እንዲኖረን ያደርጋል። በተጨማሪም ከፍ ያለ የኦክሲቶሲን መጠን ከቸርነት ስሜት ጋር እንደሚያያዝ ታውቋል። በመሆኑም ለአጋሮ የበለጠ ቸርነት ከተሰማዎት እድሜ ለፍቅር ሆርሞን ይበሉ።
ሰባተኛ ወሲብ ህመምን ይቀንሳል። ኦክሲቶሲን የተባለው ሆርሞን ሲጨምር ኢንዶርፊንስ የተባሉት የደስታ ስሜት የሚፈጥሩ ሆርሞኖችም ይጨምራሉ። በዚህ ጊዜ ደግሞ ህመም ይቀንሳል። በመሆኑም የራስ ምታት፣ የመገጣጠሚያ ህመም እንዲሁም ከወር አበባ በፊት የሚከሰቱ ህመሞች ከወሲብ በኋላ ቀንሰው ይገኛሉ። በ48 በጎ ፈቃደኞች ላይ በተደረገ አንድ ሙከራ የኦክሲቶሲን ሆርሞን በትንፋሽ የወሰዱት በጎ ፈቃደኞች ጣታቸው በሚወጋበት ጊዜ ህመምን የመቋቋም አቅማቸው ከእጥፍ በላይ ጨምሮ ተገኝቷል። 8ኛ የፕሮስቴት ካንሰርን ስጋት ለመቀነስ። በሃያዎቹ እድሜ ክልል ውስጥ ለሚገኙ ወንዶች የዘር ፈሳሽ አዘውትሮ መርጨት እድሜ ከገፋ በኋላ ሊከሰት የሚችልን የፕሮስቴት ካንሰር ስጋት ሊቀንስ ይችላል። አውስትራሊያውያን ተመራማሪዎች የፕሮስቴት ካንሰር የተገኘባቸውንና ያልተገኘባቸውን ወንዶች ካጠኑ በኋላ ፕሮስቴት ካንሰር ወንዶች በ30ዎቹ፣ በ40ዎቹና በ50ዎቹ እድሜ ውስጥ ሆኖ ካሏቸው የወሲብ አጋሮች ቁጥር ጋር ምንም ግንኙነት እንደሌለው ደርሰውበታል። ነገር ግን በ20ዎቹ እድሜ ውስጥ ሆኖ በሳምንት 5 ወይም ከዛ በላይ ጊዜ የሚረጩ ወንዶች በፕሮስቴት ካንሰር የመያዝ እድላቸው በ1/3 ቀንሷል። 9ኛ ለሴቶች ሽንትን የመቆጣጠር ችግርን ለመከላከል። ለሴቶች በወሲብ ወቅት የፊኛ አካባቢ ጡንቻዎችን የሚያሰሩ ልምምዶች ማድረግ የተወሰኑ ጥቅሞች አሉት። ከነዚህ አንዱ ደስ የሚል ስሜት ያለው መሆኑ ሲሆን፣ ሌላኛው ደግሞ እነዚህን ጡንቻዎች ማጠንከር እድሜ ከገፋ በኋላ የሚመጣን ሽንት የመቆጣጠር ችግር ስጋት ለመቀነስ ነው። ይህን ኬገል የተባለ ልምምድ ለማድረግ ፊኛ አካባቢ ያሉ ጡንቻዎችን ሽንትን እንደሚይዙ አድርገው ያኮማትሯቸው፣ ከዛም እስከ 3 ቆጥረው ይልቀቋቸው። 10ኛ የተሻለ እንቅልፍ ለመተኛት። በእርካታ ወቅት የሚለቀቀው ኦክሲቶሲን የተሻለ እንቅልፍ ለመተኛትም ይረዳል። ጥሩ እንቅልፍ ደግሞ ከሌሎች ብዙ ጥሩ ነገሮች ጋር እንደሚያያዝ ታውቋል። ከነዚህም መካከል ጤናማ ክብደትና የተስተካከለ የደም ግፊት እንዲኖር ለማድረግ ይገኙበታል። ቪዲዮውን ስለተመለከቱ እናመሰግናለን። ላይክ በማድረግና ኮሜንት በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ መረጃዎች Subscribe ያድርጉን።